ሰላም ጤና ይስጥልኝ። የኢትዮ መልቲ ሚዲያ ፕሮዳክሽን ተከታታዮች እንኳን ወደ አራተኛው ክፍል የሲሲኤስ ቱቶሪያል በሰላም መጣችሁ። በክፍል 3 ሃው ቱ ዩዝ መልቲፕል ሴሌክተር የሚል አይተን ነበረ። እንዴት ነው መልቲፕል ሴሌክተሮችን ከአንድ በላይ ሴሌክተሮችን በዌብ ፔጃችን ላይ ዲዛይን ለማድረግ ወይ ደግሞ ስታይል ለማድረግ የምንጠቀመው የሚለው ነበር ያየነው። በዚህ ክፍል ደግሞ የምናየው ሃው ቱ ዩዝ ላይን ኤንድ ቦርደር ፕሮፐርቲ የሚል ይሆናል። እንዴት ነው ዌብ ፔጃችን ላይ ቦርደር መስራት የምንችለው፣ እንዴት ነው ላይን መስራት የምንችለው የሚለውን ነው የምናየው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ከዛም በመቀጠል የደወል ምልክቱን በመጫ አዳዲስ አፕሎድ የሚደረጉ ቪዲዮዎች በየጊዜው ይደርሳችኋል ማለት ነው። እንግዲህ ቦርደር ፕሮፐርቲ ለመስራት የምንጠቀምበት ቦርደር የሚል የሲኤስኤስ ፋይል አለ። እዚህ ጋር እንመጣና ቦርደር ብለን ለምሳሌ ቦተም ላይ ብቻ መስመር እንዲሰራልን ከፈለግን ቦርደር ቦተም ብለን ለምሳሌ 1 ፒክስል ፒክስል ማለት እንግዲህ ዩኒት ነው፣ ቲክነሱን ነው እዚህ ጋር የሚለካልን። ሶሊድ ለምሳሌ ብላክ ብንለው ከዛ ከጨረስን በኋላ ሴሚኮሎን እናደርጋለን። ይህን ሴቭ እናደርገው። ይህ ምንድነው የሚያሳየን? እንግዲህ ቦርደር ቦተም ማለት ከዚህ ጋር ሴሌክተራችን ኤች ዋን እና ኤች ቱ ነው። ኤች ዋን እና ኤች ቱ መልቲፕል ሴሌክተር ነው። በኤች ዋን ስፔሲፋይ ተደረገ እና በኤች ቱ ስፔሲፋይ የተደረገውን የኤችቲኤምኤል ፋይል ቦርደር ቦተም ስራለት። አንድ ፒክስል የሆነ ቲክነሱ አንድ ፒክስል የሆነ ሶሊድ ብላክ ከለር ያለው ቦርደር ስራልኝ እና ያልነው። እስኪ ይህን ሴቭ እናርገና እኔው አሁን እዚህ ጋር ሪፍሬሽ ስናደርገው ይሄንን ቦርደር መስራት አለበት ማለት ነው። ይሁን እንደዚህ ልክ ሪፍሬሽ ስናደርገው እዚህ ጋር ቦርደር ሰራልን ማለት ነው። ዋን ፒክስል ቲክነስ ነው የቦርደሩ ቲክነስ፣ ሶሊድ ያለው ምንም አይነት ብሮከን ላይን የሌለው ማለት ሲሆን ብላክ ከለር ያለው ነው ስራልኝ ያለው ማለት ነው። ስለዚህ አሁን ይህንን መቀየር እንችላለን ካስፈለገን። እንዴት ነው የምንቀይረው? ለምሳሌ ኤንን 2 ፒክስል ወይ ደግሞ 3 ፒክስል እናርገውና ኤንን ብላክ የሚለውን ከለሩ ለምሳሌ ብሉን በለው እስኪ ብሉ። ይህን በፈለግነው መልኩ እኛ በፈለግነው ዲዛይን መጠቀም እንችላለን። ይህን ሴቭ እናደርጋለን። ከዛ በኋላ መተን ሪፍሬሽ እናርገው። ልክ ሪፍሬሽ እናደርገው ቲክነሱ ጨመረ። አሁን ይሄ ቲክነሱ የጨመረው እንዴት ነው? 3 ፒክስል ስለተጠቀምን ነው። 3 ፒክስል ስለተጠቀመን ነው። ግን የፒክስሉ መጠን በጨመረ ቁጥር የዚህም ቲክነስ እየጨመረ ይሄዳል ማለት ነው። ቅድም ብላክ ነበር ያሳየን፣ አሁን ደግሞ ብሉ ሆኗል ማለት ነው። ስለዚህ በምንፈልገው ከለር በመጠቀም መስራት እንችላለን ማለት ነው። አሁን ይሄንን ቦተም ስላልነው ነው። ለምሳሌ ቦርደር ቶፕ ብንለው ምን ይሆናል? እስኪ ነው ቶፕ። ከዛ ሴቭ እናደርግና መተን እዚህ ጋር ሪፍሬሽ እናደርገዋለን። ልክ ሪፍሬሽ እናደርገው ቦርደሩ አደቶፕ ይሆናል ማለት ነው። ይሄ ላይን ነው። ላይን ብቻ ለመስራት ቦርደር ራይት፣ ቦርደር ቶፕ፣ ቦርደር ቦተም እና ቦርደር ሌፍት የሚባል ነገር አለ። በምንፈልገው መጠን እነዚህ መጠቀም እንችላለን ማለት ነው። ቦርደር አራት ፕሮፐርቲዎች አሉት፦ ቦርደር ቶፕ፣ ቦርደር ቦተም፣ ቦርደር ራይት እና ቦርደር ሌፍት። በፈለግነው መልኩ መጠቀም እንችላለን። ግን ቶፕ ሌፍት ምናምን የሚለውን ትተን ቦርደር ብቻ ብንለው ምን አይነት ነገር ይሰራልና? ጀስት ቦክስ ብቻ ለመስራት ከፈለግን ቦርደር ብቻ ማለት በቂ ነው። ይህንን ሴቭ እናደርግና ነው እስኪ ሪፍሬሽ እናደርገው። ልክ እንደዚህ ቦክስ የሰራው ቦርደር ይኖረናል ማለት ነው። ልክ እንደዚህ በቦክስ ውስጥ ማስቀመጥ የፈለግነውን ነገር ስታይል ውስጥ ማስገባት የፈለግነውን ነገር አሁን እኛ ኤች ዋን እና ኤች ቱን ሴሌክት ስላደረግን እነዚህን ብቻ በቦክስ አስቀምጦልናል ማለት ነው። በዚህ መልኩ ቦክስ ወይ ደግሞ ቦርደር ፕሮፐርቲ መጠቀም እንችላለን ማለት ነው። ጀስት ቦርደር ብቻ ካልነው በቦክስ መልኩ ነው የሚያደርግልን። አት ቦተም አት ቶፕ ካልነው ግን በቶፕ እና በጠራ ነው መልኩ። አት ቶፕ ካልነው በቶፕ ላይ፣ አት ቦተም ካልነው ደግሞ ቦተም ላይ ቦርደር ይሰራልናል ወይ ደግሞ ላይን ይሰራልናል ማለት ነው። ቲክነሱ በዚህ ይወሰናል። ለምሳሌ 3 ፒክስል የነበረውን 1 ፒክስል ካላደረግነው መልሰን የላይኑ ቲክነስ ይቀንሳል ማለት ነው። ሪፍሬሽ ስናደርገው ልክ እንደዚህ የላይኑ ቲክነስ ቀነሰ ማለት ነው።
በዚህ መልኩ ከስተማይዝ አድርገን መጠቀም እንችላለን ማለት ነው። በሚቀጥለው ቱቶሪያል እንገናኛለን። እስከዛ ድረስ ቸር ይግጠመን። ቻው።